ከጥበበኛዋ እናቴ ተበረከተ። በባለሙያ እህቴ የተዘጋጀ ከመወደው አባቴ የተላከልኝ ሀገሬን የሚያስታውሰኝ ስጦታ። ከሀገር መራቁን አፍቆቴን ቢያበረታው ቤተሰብ ሀገር፣ ሀገርም ቤተሰብ ነውና ፍቅሬን ለመግለጽ ገንዘብ ልካለሁ። የምልካውም ገንዘብ አንድም ለቤተሰቤ አንድም ለሀገሬ እንደሆነ እረዳለሁ። እማዬ ገንዘብ ልክልሻለሁ። ወጋገን ባንክ ከወዳጅ ዘመዶ በዳብሽን፣ ዌስተርን ዩኒየን፣ መኒግራም እና በሌሎችም የሐዋላ ድርጅቶች በኩል ከታኅሳስ 10 እስከ ጥር 32015 ድረስ ከውጭ ሀገር የሚላክልዎትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ በተለመደው ቅልጥፍናው ገንዘብዎን ከስጦታ ጋር ወዲያውኑ ያስረክብዎታል። ለፈጣንና አስተማማኝ የሐዋላ አገልግሎት ወጋገን ባንክን ይምረጡ። ወጋገን ባንክ የብልጽግናው አጋር።